ይመስገን ሰላም ነኝ። ዛሬ ልክ እንደዚህ በምስሉ እንደምታዩት የኦስካር 32 ኢንች ቴሌቪዥን ምስሉ ተገልብጦ ሲመጣልን እንዴት አድርገን በፋክተሪ ማስተካከል እንደምንችል ነው። ቀጥታ ወደ ፕሮግራም ሄዳለሁ፣ ተከታተሉኝ። ልክ ይሄ ነገር በመጣብኝ ሰዓት ሜኑን ነካለን። ሜኑን ነካና 11 ልክ ሜኑ ከነካ በኋላ 1147 የሚል ኮማንድ አስገባን። ይሄ ከገባልን በኋላ ይሄ ይመጣል። ይሄ ከመጣ በኋላ ቀጥታ ምን እናደርጋለን? ፔናል ሴቲንግ ምን እንፈልጋለን ማለት ፔናል ሴቲንግ ልክ እንደዚህ ወደ ላይ ወርታች ይያልና ያው ፔናል ሴት 7 ቁጥር ይወደረስ በቢጫ የተከበበው ላይ ኦኬ በተን ነካለን ማለት ነው። ኦኬ ይሄን ኦኬ ነካን። ይሄን ኦኬ ከነካን በኋላ ይሄንኛ ኦፕሽን ይመጣል። ልክ ይሄ ኦፕሽን እንደመጣ ምን እንፈልጋለን? ሚረር ሚል እንፈልጋለን ማለት ነው። አሁን ሚረር 10 ቁጥር ላይ ወርታች ይያል ሚረር ሚል እስከደርስ ማለት ነው። የምታዩት ሚረር ሚል ኦፍ ነው ማለት ነው። ልክ ይሄን ምን እናደርጋለን? ኦን እናደርጋለን። አይቹ ልክ ኦን እንደሆነ ቀጥታ ይው ኖርማል ልክ ኦስካር ከሚለው እዚህ ጋር ልክ እንትን እንደምታዩት ከዚህ ጋር ካለው ጋር ተመሳሳይ ነገር መጣ ማለት ነው። በቃ ተስተካከለ ማለት ነው። ቪዲዮ ከተመቻችሁ ላይክ ሼር አድርጉ። የመጀመሪያ ቪዲዮ ነው። በሌላ በሞቅ ደመቅ ባለ ስራ እስክንገናኝ ድረስ አመሰግናለሁ። መልካም ጊዜ